እሺ ዛሬ የምናየው ሩልስ ቴረም ኤንድ ዘሚን ቫሊዩ ቴረም የሚለውን ነው። ዩ ዊል ሲ ዛት ማኒ ኦፍ ዘ ሪዛልት ኦፍ ዚስ ዩኒት ዲፔንድ ኦን ሴንትራል ፋክት ዊች ኢዝ ኮልድ ሚን ቫሊዩ ቴረም። ሚን ቫሊዩ ቴረም ማለት ምን ማለት ነው? ሚን ማለት ምን ማለት ነው? አቨሬጅ እንደማለት ነው። ስለዚህ ይሄ ደግሞ ሚን ብዙ ጊዜ የምንጠቀመው ሴንትራል ፋክት ጊዜ ነው። arrive at the mean value theorem you begin special case mean value theorem called rules theorem ይሄንን ያለ ማለት ነው። ከዚህ ነው የሚጀምረው። rules theorem ምንድነው በሚለው ማለት ነው። mean value theorem next time ነው የምናየው ማለት ነው። named after the ይሄ ለምን እንደ በዚህ ሰውዬ እንዴት ሩልስ ቴረም ለምን እንደተባለ ሚኬል ሩልስ ስለሆነ ነው ይህንን ሚን ቫሊዩ ቴረም ያገኘው ማለት። ዚስ ሪዛልት ኢምፕላይዝ ዛት ኢፍ ኤፍ ኢዝ ኮንቲኒስ ኦን ዚስ ዜን ኤፍ ኦፍ ኤ ኤንድ ኤፍ ኦፍ ቢ ዜን ኦልዌይስ ኤግዚስት አት ሊስት ዋን ክሪቲካል ነምበር ኤፍ ኢን እንደ ቢ ማለት ነው። ሩልስ ቴረምን እዚህ ጋር እናየዋለን ምን እንደሆነ። መጀመሪያ ግን ይህን አክቲቪቲ እንሰራለን ማለት ነው። አክቲቪቲ 4.3 ሉክ አት ዘ ፎሎዊንግ ግራፍ ኤንድ አንሰር ዘ ኩዌሽን ቢሎ። ይህን ግራፍ አይታችሁ ከዚህ በፊት የተሰጠውን ጥያቄ መልሱ ነው የሚለው። ኢን ኦል ኬስ ኤፍ ኦፍ ኤ ኤንድ ኤፍ ኦፍ ቢ እኩል ናቸው ብለን እናስባለን ማለት ነው። find the coordinate point on each graph at which horizontal tangent line occur. ይሄ tangent line occur ያደረገበትን ቦታ ተናገሩ ነው የሚለው። ቀላል ነው፣ እዚህ ግራፉ ላይ እያየ ማመለስ ነው ማለት ነው። ለምሳሌ እዚህ ላይ አይ ላይ የተሰጠ ማለት ነው። ታንጀንት ላይን ነው የተጠቀመው። እዚህ ጋር ታንጀንት ላይን ኦከር የሚያደርግበትን ነው። ስለዚህ ይሄ እንደምታዩት ምንድን ነው ማለት ነው? ሆሪዘንታል ነው ኤፍ ማለት ነው። ስለዚህ ሆሪዘንታል ሆነ ማለት ደግሞ ምን ማለት ነው? ሆሪዘንታል ሆነ ማለት ሁሌም የኤክስ ቫሊዩ ነው ማለት ነው። እነዚህ ሲዋን ኤ እስከ ቢ ያሉት ማለት ነው። አሁን ኤፍ ኦፍ እና ኤፍ ኦፍ ቢ እኩል ናቸው ተብለናል። ይህ ማለት ደግሞ ምን ማለት ነው? ሆሪዘንታል ላይን ስለሆነ ሲ የሚይዘው ማንን ነው ማለት ነው? የኤክስ ቫሊዩ ነው ማለት ነው። ስለዚህ ምን ይሆናል ማለት ነው? ሆሪዘንታል ታንጀንት ላይኑ ምን ይሆናል? ታንጀንት ላይኑ ምን ይሆናል ማለት ነው? የኤክስ እና የኤፍ ኦፍ ኤክስ ቫሊዩ ማለት ነው። እንደዚህ አድርገን ማስቀመጥ እንችላለን ማለት ነው። ኤክስ ኢዝ ኤለመንት ኦፍ ክሎዝድ ኢንተርቫል ኤቢ ማለት ነው። ኤ ኮማ ቢ ይሄ የተሰጠ ነው ማለት ነው። ኤፍ ኦፍ ኤ እንደ ኤፍ ኦፍ ቢ እኩል ናቸው ስለተባለ ይሄ በዚህ መልኩ ማስቀመጥ እንችላለን ማለት ነው። ለአይ ነው ይሄ። የቢ ታንጀንት ደግሞ የግ ነው። ሆሪዘንታል ታንጀንቱ የግ ነው የሚሆነው ይሄ ሲ ላይ አይደለ? እዚህ ጋር ይህን ሆሪዘንታል ስናሰምር ይህንን የምንነካው እዚህ ጋር ነው፣ ማክሲመም ቫሊዩ ላይ ማለት ነው። ወይ ደግሞ እዚች ላይ ሲ ላይ ማለት ነው። ስለዚህ ማን ነው ማለት ነው? ሲ እና ኤፍ ኦፍ ሲ ላይ ነው ማለት ነው። ሲ እና ኤፍ ኦፍ ሲ ላይ ነው ማለት ነው። ይህኛውን ታንጀንት ላይኑን የምናገኘው ሲ እና ኤፍ ኦፍ ሲ ላይ ታንጀንት ላይ ነው። ሆሪዘንታል ስናሰምር አንዴ ብቻ የምንነካበት ቦታ ነው ታንጀንት ላይን የሚባለው። ከዚህ በፊት የሰራው ቪዲዮ ላይ ያለ እሱን እዛ ላይ ሄዳችሁ ማየት ትችላላችሁ። ይሄ ለዚህ ለሮማን ነምበር ቱ ማለት ነው። ሮማን ነምበር ስሪ ላይ ደግሞ ብዙ ነው ያለን ታንጀንት ላይን። እዚህ ጋ አንድ እንነካለን፣ እዚህ ጋ፣ እዚህ ጋ፣ እዚህ ጋ። ስለዚህ አንደኛው ማ ላይ ነው? እዚህ ላይ ማለት ነው። ይሄ እዚህ ጋ ነው የምንነካው ማና ሲና ሲ እና ኤፍ ኦፍ ሲዋን ማለት ነው። ሲዋን እና ኤፍ ኦፍ ሲዋን ላይ። ስለዚህ የመጀመሪያው ሲዋን እና ኤፍ ኦፍ ሲዋን ማለት ነው። ይሄ አንዱ ነው።
ሁለት ነው። እንደገና ማለ ያለን እዚህ ጋር ሲቱና ኤፎፍ ሲቱ ላይ ማለት ነው። ስለዚህ ሲቱና ኤፎፍ ሲቱ ማለት ነው። ሲቱ ላይ ሲቱ ላይ አለን ማለት ነው። እያለን ሶስተኛው ደግሞ አሁንም እያለን እዚህ ጋር ምን ላይ ነው? ይሄም አሁንም ታንጀንት ላይ ነው የፈጠረው እዚህ ጋር ሲ ስሪ እና ኤፍ ኦፍ ሲ ስሪ ላይ ኤፍ ኦፍ ሲ ስሪ ላይ ሌላኛው እዚህ ላይም ፈጥሯል፣ ቢ ላይ ማለት ነው ታንጀንት ላይ። ስለዚህ ቢና ኤፍ ኦፍ ቢ ላይ ማለት ነው። ይሄ እነዚህ ሁሉ አሉ ማለት ነው። ይሄ በሞላለን። ስለዚህ ለሮማን ነምበር ስሪ ይሄ ነው ማለት ነው መልሳችን። በዚህ መልኩ መስራት ትችላላችሁ። ሮማን ነምበር ፎር ላይ ይሄኛው እዚህ አንድ ቦታ ብቻ ነው ያለው፣ ይሄ ነው ታንጀንት የሚፈጥረው እዚህ ጋር ነው። ስለዚህ ለሮማን ነምበር ፎር መልሱ ምንድን ነው የሚሆነው ማለት ሲ እና ኤፍ ኦፍ ሲ ማለት ነው። እንደዚህ ሆነ። ሁለተኛ ዋት ኢዝ ስሎፕ ኦፍ ሆሪዘንታል ላይን። ስሎፕ ኦፍ ሆሪዘንታል ላይን ሆሪዘንታል ላይን ሆኖ ማለት ምን ማለት ነው? ዋይ ኢዝ ኢኳል ቱ ለምሳሌ ፎር ብንል ግራፉን ብንሰራ አራት ቁጥር እዚህ ጋር ቢሆን እንደዚህ አራት ላይ ሆሪዘንታል ከዋይ ከኤክስ አክሲስ ጋር ሆሪዘንታል ይሆናል ማለት ነው። ስለዚህ የሆሪዘንታል ላይን ስሎፕ ደግሞ ምንድን ነው የሚሆነው? ስሎፕ ኢዝ ኢኳል ቱ ምንድን ነው? ኤም ኢዝ ኢኳል ቱ ስሎፕ ኢዝ ኢኳል ቱ ዋይ ቱ ማይነስ ዋይ ዋን ኦቨር ኤክስ ቱ ማይነስ ኤክስ ዋን ነው የምንለው ማለት ነው። ይሄ የዋይ ቫሉ ለምሳሌ እዚህ ጋር የዋይ ቫሉ ስንት ነው? አራት እና ዜሮ እና አራት ነው። ስለዚህ አራት ነው ማለት ነው። ሌላ እዚህ ጋር ብንፈጥር አሁንም ይቺ አራት መቼም አትቀየርም። አንድ እና አራት፣ ሁለት እና አራት እያለ ነው የሚለው። ስለዚህ የዋይ ቫሉ አይቀየርም ማለት ነው። ይሄ ማለት ደግሞ ስሎፑ ምንድን ነው ማለት ነው? አራት ሲቀነስ አራት ነው ማለት ነው። አሁን ተመሳሳይ ስለሆነ ሁሉም ቦታ የዋይ ቫሉ አንድ አይነት ነው ሊዘንታል ከሆነ። ስለዚህ አራት ሲቀነስ አራት ዜሮ ነው። ዜሮ ኦቨር ኤኒ ነምበር ዜሮ ነው ማለት ነው። ስለዚህ ስሎፑ ዜሮ ይሆናል ማለት ነው። ሀው ዲ ዩ ሪሌት ስሎፕ ኦፍ ታንጀንት ላይን ቱ ዲሪቬቲቭስ። ይሄ ስሎፕ ታንጀንት ላይንን እንዴት ከዴሪቬቲቭ ጋር ታገናኘዋለህ? ታንጀንት ላይን ኤክስ ኢዝ ኢኳል ቱ ስንት ላይ ነው? ብዙ ጊዜ አሁን እየሰራን ያለ ነው ሲ ላይ ነው አደለ? ከዛ ዴሪቬት አድርገን ያገኘነው ፋንክሽን አለ ኤፍ ኦፍ ኤክስ ማለት ነው። ይህ ኤፍ ኦፍ ኤክስ ኤፍ ኦፍ ዴሪቬቲቭ ኤፍ ኦፍ ዴሪቬት ተደርጎ የተገኘው ፋንክሽን ሲ ስናደርገው ኢኳል ቱ ዜሮ መምጣት አለበት ማለት ነው። ይህ ሲ ኤግዚስት የሚያደርግ ከሆነ ማለት ነው። ወደ ሩልስ ቴረም ስንሄድ ሩልስ ቴረም ምንድን ነው የሚለው? እነዚህን ሶስት ነገሮች ካሟላ ነው ማለት ነው። ካሟላ ይሄ ይሄ ይሆናል እዚህ ጋር ማለት ነው። እሱን ነው የሚለው አብረን እናየዋለን። ሌት ኤፍ ቢ ኤ ፋንክሽን ዛት ሳቲስፋይ ዘ ፎሎዊንግ ስሪ ኮንዲሽን ኤፍ ኢስ ኮንቲኒስ ኦን ክሎዝድ ኢንተርቫል ዚስ። ይሄ በዚህ ክሎዝድ ኢንተርቫል ውስጥ የተሰጠ ፋንክሽን ኤፍ ኦፍ ኤክስ ለምሳሌ ዋን ኦቨር ኤክስ ቢሰጠን ማለት ነው። እንደዚህ ኤፍ ኦፍ ኤክስ ይሄ ቢሰጠን የተሰጠን ፋንክሽን ለምሳሌ እንትናችን ዩኒቨርሳል ሴቱ ማለት ነው የተሰጠን ለምሳሌ አንድና አስር መሀል ቢሆን የኮንቲኒየስ ነው አይደለ? ምንም አንዲፋይንድ የሚሆንበት የለም ሴታችን ይሄ ከተሰጠን ማለት ነው። ነገር ግን ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ዋን ኦቨር ኤክስ ተሰጥቶን ዩኒቨርሳል ሴታችን ደግሞ ከኔጌቲቭ ቱ እስከ አራት ቢሰጥ እዚህ ላይ ኮንቲኒየስ አይደለም። ምክንያቱም ኔጌቲቭ ቱ እና አራት መሀል ዜሮ አለ። ኤክስ ቦታ ዜሮ አስገባን ማለት ደግሞ ነምበር ኦቨር ቁጥርን ለዜሮ ማካፈል ስለማይችል አንዲፋይንድ ይሆናል ማለት ነው። ስለዚህ ኮንቲኒስ መሆን አለበት ማለት ነው። ኤፍ ኮንቲኒስ መሆን አለበት።
ኤፍ ደግሞ ዲፍሬንሽብል ኦን ኦፕን ኢንተርቫል። እንደገና ኦፕን ኢንተርቫል በኤን አሁን ለምሳሌ ይሄ እንደዚህ ተሰጥናል፣ ኔጌቲቭ ቱ ፎር ፋንክሽኑ ይሄ ተሰጥቶን ኤፍ ኦፍ ኤክስ ኢኳል ቱ ዋን ኦቨር ኤክስ ይህን ዲፍሬንሽት አድርገን ያገኘነው ፋንክሽን ቢሆን በዚህ ውስጥ አሁን ይሄ ኮንቲኒየስ አይደለም ማለት ኤግዚስት አያደርግም፣ ስለዚህ አይሆንም ነበር የምንለው ማለት። ስለዚህ ምን መሆን አለበት? ዲፍሬንሽብል ኦን ኦፕን ኢንተርቫል በዚህ በተሰጠን ሴት ውስጥ ይሄ ዲፍሬንሽብል መሆን አለበት ማለት ነው። ዲፍሬንሽብል መሆን አለበት ማለት ነው። እንደገና ኤፍ ኦፍ ኤ እና ኤፍ ኦፍ ኤ ለአሁን በዚህ ኬስ የምንለው ይሄም ቢሆን ኤፍ ኦፍ ኔጌቲቭ ቱ እና ኤፍ ኦፍ ፎር እኩል መምጣት አለባቸው፣ እኩል መምጣት አለባቸው ማለት ነው። ስለዚህ ኤፍ ኦፍ ኤ እና ኤፍ ኦፍ ቢ እኩል መምጣት አለባቸው። እንደዚህ ከሆነ ይህን ሶስት ኮንዲሽን ካሟላ ምን አለ ማለት ነው? ይህን ሶስቱን ኮንዲሽን ካሟላ ኮንቲኒስ ከሆነ ዲፍሬንሽብሉ በዚህ ኦፕን ኢንተርቫል ላይ ኤግዚስት የሚያደርግ ከሆነ ኤፍ ኦፍ ኤ እና ኤፍ ኦፍ ቢ እኩል ከሆነ ዜን ዜር ዜ ንምበር ሲ ኤግዚስት እዚህ ውስጥ ማለት ነው። ሲ አንድ የሆነ ቁጥር እና ቢ መሀል አለ ማለት ነው። ምን የሚሆን ዲፍሬንሽብል ሲ ኢዝ ኢኳል ቱ ዜሮ የሚሆን ማለት ነው። ዜሮ የሚሆን አለ ማለት ነው። አንድ ሲ አለ ማለት ነው። ዜሮ የሚሆን አለ ማለት ነው። ማ መሀል በተሰጠ ዩኒቨርሳል ሴት መሀል ማለት ነው። ይህን በኤግዛምፕል እናያለን። ሌት አፕላይ ሮል ቴረም ቱ ዘ ፖዚሽን ፋንክሽን ኤፍ ኦፍ ኤክስ ኦፍ ሙቪንግ ኦብጀክት ኢፍ ዘ ኦብጀክት ኢን ዘ ሴም ፕሌስ አት ቱ ዲፈረንት ኢንስታንስ ቲ ኢዝ ኢኳል ቱ ኤ እንደ ቲ ኢዝ ኢኳል ቱ ቢ ኤፍ ኦፍ ኤ ኢዝ ኢኳል ቱ ኤፍ ኦፍ ቢ አለ ማለት አሁን ኤፍ ኦፍ ኤ እና እቃው አልተንቀሳቀሰም ማለት ነው። ሮስ ቴለም ሴይዛ ዜር ኢዝ ሰም ኢንስታንስ ኦፍ ታይም ሲ ቢትዊን ኤ እንደ ቢ ዌን ኤፍ ኦፍ ዴሪቬቲቭ ኦፍ ሲ ኢዝ ኢኳል ቱ ዜሮ ዛት ዘ ቬሎሲቲ ዜሮ ኢን ፓርቲኩላር ዩ ካን ሲ ዛት ዚስ ኢዝ ትሩ ዌን ኤ ቦል ስሮን ዳይሬክትሊ አፕዋርድ ማለት ነው። ይህ ማለት ምን ማለት ነው? የሆነ ኦብጀክት አለ። ያንን ኦብጀክት ሙቭ ለማድረግ ፈለግን፣ ከዛ የመጀመሪያው ስታርት ያደረግነበት ታይም ኤ ነው። ሁለተኛው ከዛ መጨረሻ ላይ ቢ ላይ ደረስን ማለት ነው። ግን እቃው እስካሁን አልተንቀሳቀሰም ማለት ነው። ምናልባት ከብዶት ሊሆን ይችላል። ከዚህ ተነስቶ ቆሞ እያየውም ሊሆን ይችላል። ይሄ ኦብጀክት አለ እዛው ነው ያለው ማለት ነው። ስለዚህ ቬሎሲቲው አሁን ምንድን ነው ማለት ነው? ቬሎሲቲው ምንድን ነው ማለት ነው? ዜሮ ነው። ምንም አልተንቀሳቀሰም። ስለዚህ እቺ እዚህ ውስጥ ለምሳሌ ቲ የመጀመሪያው ታይም ሶስት ሰዓት ላይ ጀምሮ እስከ አምስት ሰዓት ድረስ ቢ ማለት ነው። ቢ አምስት ቢሆን እስከ አምስት ሰዓት ድረስ ምንም አላንቀሳቀስም፣ ግን ቬሎሲቲ አሁንም ዜሮ ነው ማለት ነው። እዚህ መሀል አራት ቁጥር አለቻል። አራት ቁጥር አሁን ምንድን ነው ማለት ነው? ሲ ነች ማለት ነው። ምክንያቱም ኤፍ ኦፍ ሲ አሁንም ዜሮ ነው ማለት ነው እስካልተንቀሳቀስ። እሱ ነው እዚህ ላይ የሚያወራው ማለት ነው። ሌላ አክቲቪቲ ያለን እዚህ ጋር ኮንሲደር ዘ ፎሎዊንግ ግራፍ። እዚህ ጋር ከነዚህ ግራፍ ላይ ተነስተን ኢን ቦዝ ኬዝ ኤ ቢ ኤንድ ኤ ፒ አር ዘ ሴካንድ ላይን ኦፍ ዘ ግራፍ። ይሄ ከኤ እስከ ቢ አሁን ይሄ ሴካንድ ላይን ነው ብላችሁ አስቡ። ኤ ቢ ከኤ እስከ ቢ እንደገና ሌላ ሴካንድ ላይን ሴካንድ ላይን ሴካንት እና ታንጀንት ላይን በምንድን ነው የሚለያዩት? ታንጀንት ላይን የተሰጠን ኦብጀክት አንዴ ብቻ ነው የሚነካው። እዚህ ጋር አሁን የተሰጠን ኦብጀክት ይሄ ነው። ይሄ የተሰጠን ኦብጀክት ነው። ሴካንት ስንት ቦታ ነው? ከሁለት ቦታ ማለት ነው። ታንጀንቱ ይሄ ነው። ታንጀንት አሁን እንዲህ ብናሰምር አንድ ቦታ ይሆናል ማለት ነው። ኤፒ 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 ማለት ይሄ ነው። ኤፒ አሁንም ስንት ቦታ ነው? ሴካንድ ላይን መሆኑን በዚህ ማወቅ ትችላሉ። ሴካንድ ላይን የተሰጠንን ላይን ሁለት ቦታ ነው የሚነካው ማለት ነው። ስለዚህ ፋይንድ ዘ ስሎፕ ኦፍ ሴካንድ ላይን ኤቢ፣ የኤቢ ሴካንድ ላይን ፈልጉ ነው የሚለው ማለት ነው። ይህን እንዴት ነው የምንፈልገው? ስሎፕ ነው ከዚህ ጋር እስከዚህ ጋር ስሎፕ እንዴት ነው? ስሎፕ ምንድን ነው ያለው ፎርሙላ?
ኤም ኢዝ ኢኳል ቱ ስሎፕ ኢዝ ኢኳል ቱ ምንድን ነው የምንለው? ዋይ ቱ ማይነስ ዋይ ዋን ኦቨር ኤክስ ቱ ማይነስ ኤክስ ዋን። ይሄ እታችኛው ክፍል ላይም የተማራችሁት ነው። ስለዚህ ኤም ኢዝ ኢኳል ቱ ዋይ ቱ እዚህ ጋር ስንት ነው? ይሄ ከኤስ ከቢ ስለሆነ ይህን መውሰድ እንችላለን። ይሄኛው ይሄ ያለ ማለት ነው። ስለዚህ ምን ይሆናል ማለት ነው? ዋይ እዚህ ጋር ስንት ነው? ኤፍ ኦፍ ቢ ማለት ነው። ስለዚህ ኤፍ ኦፍ ቢ ማይነስ እዚህ ጋር አለ ማለት ነው ዋይ። ስለዚህ ዋይ ዋን ይሄ ይሆናል ማለት ነው። ስለዚህ ኤፍ ኦፍ ኤ ኦቨር ቢ ማይነስ ኤ ማለት ነው። ምክንያቱም እዚህ ጋር ይሄኛውን እንደ ዋይ ዋን ኤክስ ዋን እና ኤክስ ዋን እና ኤክስ ቱ እና ዋይ ቱ ስለወሰድን ነው። ይሄኛውን ደግሞ እንደ ኤክስ ዋን እና እንደ ዋይ ዋን ስለወሰድን ማለት ነው። እዚህን ፖይንቱ ይሄ ኤክስ ቱ ነው ማለት ነው። ኤክስ ቱ ዋይ ቱ ዋይ ቱ ማለት ነው። ይሄኛው ዋይ ቱ ይሄ ኤፍ ኦፍ ቢ፣ በዚህኛውም ይሄ ኤክስ ዋን ነው፣ ይሄኛው ደግሞ ዋይ ዋን ነው ማለት ነው። ስለዚህ ስሎፑ የኤቢ ማለት ነው። የኤቢ ስሎፕ ኦፍ ኤቢ ምን ይሆናል ማለት ነው? ኤፍ ኦፍ ቢ ማይነስ ኤፍ ኦፍ ኤ ኦቨር ቢ ማይነስ ኤ ይሆናል ማለት ነው። በዚህ መልኩ መስራት ትችላላችሁ። ፋይንድ ኢኩዌሽን ኦፍ ሴካንድ ላይን። ይሄ ሴካንድ ላይን ኢኩዌሽኑን አውጡ ነው የሚለን። ለሁለቱም መስራት እንችላለን። ይህን ብሎ ስላልጠቀሰልን ለኤም ለዚህኛውም ለዚህኛውም መስራት እንችላለን። ኢኩዌሽን ስናወጣ እንዴት ነው የምናደርገው? ዋይ ማይነስ ዋይ ቱ ኦቨር ኤክስ ማይነስ ኤክስ ቱ ኢዝ ኢኳል ቱ ዋይ ቱ ማይነስ ዋይ ቱ ማይነስ ዋይ ዋን ኦቨር ዋይ ኤክስ ቱ ማይነስ ኤክስ ዋን ማለት ነው። እሺ ዋይ ማይ ዋይ ቱ ስንት ቅድም ምን ብለናል? ይሄ ነው አይደለ? ለዚህኛው ብንሰራው ምን ይሆናል ማለት ነው? ዋይ ማይነስ ዋይ ቱ ስንት ነው? ኤፍ ኦፍ ቢ ማለት ነው። ኤፍ ኦፍ ቢ ኤፍ ኦፍ ቢ ኦቨር ኤክስ ማይነስ ኤክስ ቱ ስንት ነው? ቢ ማለት ነው። ኢዝ ኢኳል ቱ ዋይ ቱ ስንት ነው? አሁንም ኤፍ ኦፍ ቢ ማይነስ ኤፍ ኦፍ ኤ ዋይ ዋን ማለት ነው ኦቨር ቢ ማይነስ ኤ ይሆናል ማለት ነው። ግን ክሪስ ክሮስ አድርገን እናባዛለን ምን ይሆናል? ዋይ ማይነስ ኤፍ ኦፍ ቢ ዋይ ማይነስ ኤፍ ኦፍ ቢ ታይምስ ማን ነው የሚሆነው? ቢ ማይነስ ኤ ይሆናል ማለት ነው። ኢዝ ኢኳል ቱ ይሄኛውንም ኤፍ ኦፍ ቢ ማይነስ ኤፍ ኦፍ ኤ ታይምስ ኤክስ ማይነስ ቢ ማለት ነው። ዜን ይሄ ዋይን ለማስቀረት ለስንት ማካፈል አለብን? ኦቨር ይሄን ማድረግ አለብን። ስለዚህ ምን ይሆናል ማለት ነው? ዋይ ማይነስ ኤፍ ኦፍ ቢ ኤፍ ኦፍ ቢ ኢዝ ኢኳል ቱ ምን ይሆናል? ኤፍ ኦፍ ቢ ኤፍ ኦፍ ቢ ማይነስ ኤፍ ኦፍ ኤ ኦቨር ኤክስ ማይነስ ቢ ታይምስ ቢ ማይነስ ኤ ቢ ማይነስ ኤ ይሆናል ማለት ነው። ዜን ይህንን ዋይ ብቻዋን ለማስቀረት ኢኩዌሽኑን ለመጻፍ ይችን ወደዛ እንወስዳለን ማለት ምን ይሆናል ማለት ነው? ኤፍ ኦፍ ቢ ማይነስ ኤፍ ኦፍ ኤ ኤፍ ኦፍ ኤ ኦቨር ኤክስ ማይነስ ቢ ታይምስ ቢ ማይነስ ኤ ይሆናል ማለት ነው። ዜን ታይምስ ኤችን ወደዛ ስንወስድ ፕላስ ይሆናል። ፕላስ ኤፍ ቢ ማለት ነው። ኤፍ ኦፍ ቢ እናደርጋለን። ከዚህ ጋር ወስደን ይህን መደመር እንችላለን ማለት ነው። ስለዚህ ኩዌሽኑን በዚህ መልኩ ማውጣት እንችላለን ማለት ነው።
ሌላ ካን ዩ ድሮ ላይን ፓራለል ቱ ኤቢ ፓሲንግ ስሩ ፒ ዋይ። እዚህ ላይ በማ በሚያልፍ ነው የሚለው ካን ዩ ድሮ ላይን ፓራለል ቱ ኤቢ፣ ለኤቢ ፓራላል የሚሆን ላይን በፒ ላይ ፓስ የሚያደርግ መስራት እንችላለን። አሁን መስራት እንችላለን። በየገኑ መስራት የምንችለው እዚህ ጋር ማለት ነው። እንደዚህ በፒ ላይ ፓስ የሚያደርግ እንዲህ መስራት እንችላለን ማለት ነው። ይህ ፓራላል ነው። ዲ ላይ ደግሞ ካን ዩ ድሮ ላይን ፓራላል ቱ ኤቢ እንደ ፓሲንግ ስሩ አር እንደ ኪው ማለት ነው። በአር እና በኪው በዚህ አር አር ማለት ይገን ያለው አር እዚህ ጋር ነው። ይሄ ያለ ኪው ስለዚህ ፓራላል አሁን እንችላለን። ይሄው ፓራላል እንደውም እዚህ ላይ ድሮ አድርጓቸዋል። ስለዚህ ፓራላል መስራት እንችላለን። ይሄ ሪኮል ዛት ላይን ፒ አር ኪው አር ታንጀንታል ላይን ካን ዩ ፋይንድ። ይሄኛው እነዚህ ታንጀንታል ላይን ናቸው። ይሄ ኪው ይሄ ታንጀንት ነው። ፒም እዚህ ጋር ታንጀንት ነው ማለት ነው። ታንጀንታል ላይ ማለት ምን ማለት ነው? የተሰጠን ኦብጀክት አንድ ቦታ ብቻ የሚነካው ማለት ነው። አሁን እኔ በትክክል ስላሰራ ነው እንጂ አንድ ቦታ ነው የምንምታት፣ አንድ ቦታ ነው የነካው ማለት ነው። ስለዚህ ታንጀንታል ላይ ናቸው ማለት ነው። ሚን ቫሊዩ ቴረም ቅድም ሮልስ ቴረም አይተናል። ሚን ቫሊዩ ቴረም ማለት ደግሞ ምን ማለት ነው የሚለውን እናያለን። ሚን ቫሊዩ ቴረም ለመሆን መጀመሪያ እነዚህ ሁለት ነገሮች ማሟላት አለበት። አንደኛው ኤፍ ኮንቲኒስ ኦን ኤ ጊቭን ኢንተርቫል፣ በዚህ በኤ እና በቢ ኤፍ ኢዝ ዲፈረንሽብል ኦን ኦፕን ኢንተርቫል። ዲፈረንሽብል ነው ስንል ምን ማለት ነው? ፋንክሽኑን ዲሪቬት ካረግን በኋላ በተሰጠን ኢንተርቫል ውስጥ ዲሪቬት መሆን አለበት፣ በኦፕን ኢንተርቫሉ ማለት ነው። ዜን ዜር ኢዝ ኤ ነምበር ሲ ኢን ኤ ቢ ሳይዝ ዛት፣ እንደዚህ የሚሆን አለ ማለት ነው። እንደዚህ የሚሆን አለ ማለት ነው። እንዴት የሚሆን? ሚን ማለት ምን ማለት ነው? አቨሬጅ እንደማለት ነው። አቨሬጅ ለማግኘት ደግሞ ብዙ ጊዜ ኤፍ ኦፍ ሲ ያቺ እዛ ያገኘናት ኤፍ ኦፍ ቢ ማይነስ ኤፍ ኦፍ ኤ ኦቨር ቢ ማይነስ ኤ ማለት ነው። ይህንን መሆን አለበት። ሚን ቫሊዩ ቴረም ይሄን ነው የሚለው ማለት ነው። መጀመሪያ ኮንቲኒስ መሆን አለበት ፋንክሽኑ። ኤፍ ኢዝ ዲፈረንሽብል ኦን ኦፕን ኢንተርቫል እዚህ ላይ፣ ከዛ በኋላ ዴሪቬቲቭ ኤፍ ኦፍ ሲ ኢዝ ኢኳል ቱ ኤፍ ኦፍ ቢ ማይነስ ኤፍ ኦፍ ኤ ማለት ነው። ይሄ የምን ስሎፕ ነው? ይሄ እዚህ ጋር የምን ስሎፕ ነው? የታንጀንት ላይን ስሎፕ ነው። ከዚህ በፊት እዚህ ላይ እንዳየ ነው ማለት ነው። እዚህኛው ላይ ስሎፑን ስንሰራ እንዳየ ነው። እዚህኛው አክቲቪቲ ላይ ይሄ ስሎፑ ማለት ነው። ስለዚህ ይሄ ሲቀነስ ይሄ ኦቨር ቢ ማይነስ ኤ ነው ያደረግነው ማለት። ስለዚህ ስሎፕ እንደማለት ነው። ስለዚህ ሚን ቫሊዩ ቴረም እንደዚህ ነው የሚለው ማለት ነው። ስለዚህ ይህን ፎርሙላ መያዝ አለባቸው። ኤክሰርሳይዝ ፋይቭ ፎር ፖይንት ስሪን ስንሰራ ፎር ፖይንቱን ስንሰራ ብዙውን በዚህ እንጠቀማለን ማለት ነው። እዚህ ጋር ለምሳሌ ኤግዛምፕል አለን። ቱ ኢሉስትሬት ሚን ቫሊዩ ቴረም ዊዝ ስፔሲፊክ ፋንክሽን ኮንሲደር፣ ይሄ ቢሰጠን ማለት ነው። ምንድነው የተሰጠን? ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ኪዩብድ ማይነስ ኤክስን የተሰጠን ማለት ነው። ኢንተርቫላችን ምንና በመሃል ነው? በዜሮ እንደ ቱ ማለት ነው። ይሄ እና ቢ ማለት ነው። ይሄ ተሰጥቶናል። መጀመሪያ ይሄ ፋንክሽኑ ኮንቲኒስ ነው? ያ ኮንቲኒስ ነው፣ ምክንያቱም ፖሎኖሚያል ፋንክሽን ስለሆነ ይሄ ኮንቲኒስ ነው ማለት ነው። ይሄ በዚህ ላይ ኮንቲኒስ ነው፣ በሪል ነምበር ላይም ኮንቲኒስ ነው። ኮንቲኒስ ይሄንን አንድ ዲፋይንድ የሚያደርግብን እዚህ ውስጥ የለም ማለት ነው። ምንም ባለው ከዛ በኋላ ምን እናገኛለን? ዴሪቬቲቭ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ይህን ዴሪቬቲቭ ስናደርገው ምንድን ነው? ሶስትን ወደዚህ ነው የምናደርገው፣ ስሪ
ኤክስ ስኩዌር ማይነስ ይቺ ዋን ወደ ስመጣ ዋን ነው የሚሆነው። ዋን ማይነስ ዋን ዜሮ፣ ኤክስ ዘ ፓወር ኦፍ ዜሮ ማለት ዋን ስለሆነ ስሪ ኤክስ ስኩዌር ማይነስ ዋን ይሆናል። ይሄ ዴሪቬቲቭ ነው። ይሄኛው በዚህ በኤ እና በቢ በዜሮ እና በቱ ማለት ነው በኦፕን ኢንተርቫሉ ኤግዚስት ያደርጋሉ። አዎ ኤግዚስት ያደርጋል። ስለዚህ ምን አለ ማለት ነው ኤፍ ኦፍ ዴሪቬቲቭ ኦፍ ሲ ኢዝ ኢኳል ቱ ምንድን ነው ማለት ነው ኤፍ ኦፍ ቢ ማይነስ ኤፍ ኦፍ ኤ ኦቨር ምን ማለት ነው ቢ ማይነስ ኤ ብለናል ማለት ነው። ኤፍ ኦፍ ዴሪቬቲቭ ኤፍ ኦፍ ሲ እዚህ ቦታ ነው ሲን የምናስገባው ምን ይሆናል ስሪ ሲ ስኩዌር ማይነስ ዋን ይሆናል ማለት ነው። ይሄኛው እዚህ ጋር ሲን ኤክስ ቦታ ሲን ማስገባት ማለት ነው። ዜን ኤፍ ኦፍ ቢ ቢ ስንት ነው አሁን ቱ ነው። ስለዚህ ኤፍ ኦፍ ቱ ስናደርግ ኤክስ ቦታ ቱ ማስገባት ነው። ቱ እዚህ ጋር ስናስገባ ቱ ኪዩብድ ሲሆን ስምንት፣ ስምንት ሲቀነስ ኤክስ ሁለት ማለት ነው ኤፍ ኦፍ ቢ ስለሆነ። ስለዚህ ስምንት ሲቀነስ ሁለት ስንት ይሆናል ስድስት ማለት ነው። ስድስት ኦቨር ቢ ማይነስ ቢ ስንት ነው ሁለት ነው። ሁለት ሲቀነስ ኤ ስንት ነው ዜሮ ሁለት ማለት ነው። ሁለት ሲቀነስ ዜሮ ሁለት ስለሆነ ስለዚህ ስሪ ሲ ስኩዌር ማይነስ ዋን ኢዝ ኢኳል ቱ ስድስት ለሁለት ሶስት ይሆናል ማለት ነው። ግን ስሪ ሲ ስኩዌር ኢዝ ኢኳል ቱ ዋንን ወደዛ እንወስዳለን ፎር ይሆናል ማለት ነው። ግን ስሪ ሲ ስኩዌር ኢዝ ኢኳል ቱ ፎር ሆኖ ማለት ነው። ዜን ለሶስት ለሶስት ስናካፍል ሲ ስኩዌር ኢዝ ኢኳል ቱ ፎር ኦቨር ስሪ ይሆናል ማለት ነው። ዜን ሲን ብቻዋን ለማስቀረት ዋን በዘ ፓወር ኦፍ ዋን ኦቨር ቱ ማድረግ አለብን ማለት ነው። እንደዛ ስናደርግ አራት ይህን ስኩዌር ቱስ ማስገባት ማለት ነው። አራት ከስኩዌር ሲወጣ ሁለት ሆኖ ይወጣል። ስሪ ደግሞ ስለማይወጣ እንደዚሁ ስኩዌር ቱ ስሪ ብለን እንሄዳለን ማለት ነው። ስለዚህ ሲ ስንት ሆነች ማለት ነው? ቱ ኦቨር ስኩዌር ቱ ስሪ ሆነች ማለት ነው። ይህን ይመጣል ማለት ነው። ስለዚህ ይሄ ይሆናል ማለት ቱ ኦቨር ስኩዌር ሩት ኦፍ ስሪ። ይሄ ምን መምጣት አለበት? እኩል መምጣት አለበት። ኤፍ ኦፍ ይሄ ስንት ነው የመጣው? ይሄ ስሎፑ ማለት ነው። ስሎፑ አሁን ሶስት ነው ማለት ነው የዚህ። ስለዚህ ይሄ ሶስት መጣ። እዚህ ይሄን ያገኘነው ሲን ቫሊዩ እዚህ ውስጥ ብንተካው ምንድን ነው የምናገኘው ማለት ነው? ሶስት ነበር ምና ሶስት ነው የምናገኘው ማለት ነው። ስለዚህ በዚህ መልኩ መስራት ትችላላችሁ። ይሄኛው ይህንኑ ነው እንትን የሚያደርገው አሁን የሰራኑን በስፒድ እያደረገ ለማሳየት ነው ማለት ነው። ቴረም ያለን ኢፍ ዴሪቬቲቭ ኦፍ ኤክስ ኢዝ ኢኳል ቱ ዜሮ ፎር ኦል ኤክስ ኢን አን ኢንተርቫል አይ ዜን ኢፍ ኢዝ ኮንስታንት ኦን ዚስ ማለት ነው። ስለዚህ ዜሮ ሆነ ማለት የተሰጠን ኢንተርቫል ውስጥ ኤፍ ኮንስታንት ኦን ኢንተርቫል አይ ማለት ነው። በተሰጠን ኢንተርቫል ውስጥ ኮንስታንት ነው ማለት ነው። ኤክሰርሳይዝ ፎር ፖይንት ቱ ኤክሰርሳይዝ ፎር ፖይንት ቱ እንሰራለን ማለት ነው። አንደኛ ጥያቄ ምንድን ነው የሚለው ቬሪፋይ ዛት ኢች ኦፍ ዘ ፎሎዊንግ ፋንክሽን ሳቲስፋይ ዘ ስሪ ኮንዲሽን ኦፍ ሮልስ ቴረም ኦን ኤ ጊቨን ኢንተርቫል። ሮልስ ቴረም ምንድን ነው የሚለው ሶስቱ የሮልስ ቴረም ክራይቴሪያ ማሟላት ያለበት ማማን ናቸው? አንደኛው ኤፍ ኦፍ ኤክስ በተሰጠን ኢንተርቫል ውስጥ ኮንቲኒየስ መሆን አለበት። ሁለተኛው ኤፍ ዲሪቬቲቭ ኦን ኦፕን ኢንተርቫል በተሰጠን ኢንተርቫል ላይ። ሶስተኛው ኤፍ ኦፍ ኤ እና ኤፍ ኦፍ ቢ እኩል መሆን አለባቸው ማለት ነው። እኩል መሆን አለባቸው። ይህን ሶስቱን የሚያሟላ ከሆነ ስለዚህ ምን አለ ማለት ነው ኤፍ ኦፍ ሲ ኢዝ ኢኳል ቱ ዜሮ የሚያደርግ አንድ ሲ አለ ማለት ነው በተሰጠን ኢንተርቫል ውስጥ። ስለዚህ እቺን ሲንም በዛው እየፈለግን እንሄዳለን ማለት ነው። እሺ ወደ ኤ ላይ በተሰጠን ጥያቄ እንሄዳለን። ኤ ላይ የተሰጠን ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ስኩዌር ማይነስ ፎር ኤክስ ፕላስ ዋን በዚህ ውስጥ
በኢንተርቫል የተሰጠን ይቺ ኤ ነች ማለት ነው። አሁን ዜሮ አራት ደግሞ ቢ ነው ማለት ነው። ስለዚህ ምን አለን ማለት ነው? ይሄ የመጀመሪያው አንደኛው ምንድን ነው? ኤፍ ኦፍ ኤክስ ኮንቲኒስ ነው ወይ? አዎ ኮንቲኒስ ነው። ምክንያቱም ፖሎኖሚያል ስለሆነ ደግሞ በዚህ ኢንተርቫል ውስጥ በዜሮ እና በአራት መሀል ያሉ ቁጥሮች እዚህ ውስጥ ብናስገባ አንድ ፋይንድ የሚሆንበት ቦታ የለም ማለት ነው። ስለዚህ ኮንቲኒስ ነው። ሁለተኛው ምንድን ነው? ዲፍሬንሽብል ነው ወይ? ዲፍሬንሽብል መጀመሪያ ፋንክሽኑን ዲፍረንሽት እናደርገዋለን ማለት ነው። ዲፍረንሽት ስናደርገው ምንድን ነው የሚሆነው? ዲፍረንሽት ማለት ምን ችን ፓወር ወደዚህ ማምጣት ነው። ስለዚህ ምን ይሆናል ማለት ነው? የፋንክሽኑ ዲፍረንሽት ሲሆን ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ምን ይሆናል? ሁለት ወደኋላ ትመጣለህ ወደ ኮፊሸንት ቱ ኤክስ ዘ ፓወር ኦፍ ዋን ማለት ነው። ግን ፎር ኤክስ ዘ ፓወር ኦፍ ዋን ማይነስ ዋን ዜሮ። ኤክስ ዘ ፓወር ኦፍ ዜሮ ማለት ዋን ስለሆነ ዋን ታይምስ ፎር ፎር ማለት ነው። ስለዚህ ቱ ኤክስ ማይነስ ፎር ይሆናል ማለት ነው። ይህ ቱ ኤክስ ማይነስ ፎር አሁን ዲሪቬት አድርገን ያገኘ ነው ነው። ስለዚህ በዚህ ኦፕን ኢንተርቫሉ ማለት ነው በዜሮ እና በአራት መሀል ባሉ ቁጥሮች ኤግዚስት ያደርጋሉ። የፋንክሽን አሁ ኤግዚስት ያደርጋል። ስለዚህ ዲፍሬንሽብል ነው ማለት ነው። ዲፍሬንሽብል ነው ማለት ነው። ሶስተኛ ምን መሆን አለበት? ኤፍ ኦፍ ኤ እና ኢዝ ኢኳል ቱ ኤፍ ኦፍ ቢ መሆን አለበት። በዚህኛው ኬዝ አሁን ማን ነው? ኤፍ ኦፍ ዜሮ ኢዝ ኢኳል ቱ ኤፍ ኦፍ ፎር መሆን አለበት ማለት ነው። ኤፍ ኦፍ ፎር መሆን አለበት። እንስራው። ስለዚህ ኤፍ ኦፍ ዜሮ ማለት ስንት ነው የሚሆነው? እዚህ ጋር ዜሮ ዜሮ ስንጨምር ዋን ነው ማለት ነው። ስለዚህ ኤፍ ኦፍ ፎርም ዋን ማምጣት አለበት። አራት እዚህ ጋር ስናስገባ ኤፍ ኦፍ ፎር ስንል ኤክስ ቦታ አራት መጨመር ነው። ስለዚህ አራት ስኩዌር ፎር ስኩዌር ማይነስ ፎር ታይምስ ፎር ፕላስ ዋን ማለት ነው። አራት ስኩዌር ሲሆን 16፣ አራት ሲባዝ አራት 16 ሲደመር አንድ፣ 16 ሲቀነስ 16 ዜሮ፣ ዜሮ ሲደመር አንድ። ስለዚህ ዋን ኢዝ ኢኳል ቱ ዋን ነው ማለት ነው። ዋን ኢዝ ኢኳል ቱ ዋን ነው። ስለዚህ ኢኳል ናቸው ማለት ነው። ኤፍ ኦፍ ኤ እና ኤፍ ኦፍ ቢ ማለት ነው። ስለዚህ ሶስቱንም ያሟላል ማለት ነው። ሶስቱን አሟላ ማለት ደግሞ ምን አለን ያልነው? ኤፍ ኦፍ ዲሪቬቲቭ ኦፍ ኤፍ ኦፍ ሲ ኢዝ ኢኳል ቱ ዜሮ ሆኑ ማለት ነው። ስለዚህ ሲን እንፈልጋለን ማለት ነው። አሁን ዴሪቬቲ አድርገን ያገኘነው ፋንክሽን ስንት ነው? ኤፍ ኦፍ ዴሪቬቲቭ ኦፍ ሲ ኢዝ ኢኳል ቱ ስንት አገኘን? ቱ ኤክስ ማይነስ ፎር ነው ያገኘነው ማለት ነው። እሺ ስለዚህ አሁን እዚህ ቦታ ኤፍ ኦፍ ዴሪቬቲቭ ኦፍ ሲ ስንል ምን ማለት ነው? ቱ ሲ ማይነስ ፎር ኢዝ ኢኳል ቱ ዜሮ እንላለን ማለት ነው። ግን ቱ ሲ አራት ወደዛ ሲያልፍ አራት ይሆናል። ኦቨር ቱ ኦቨር ቱ ስናደርግ ሲ ስንት ነው ማለት ነው? ሁለት ነው ማለት ነው። ስለዚህ ሲ ሁለት ነች ማለት ነው። እዚህ መሀል ነው የሚገኘው። አዎ ይኸው ዜሮ እና አራት መሀል የሆነ ሲ አለች ማለት ነው። ዴሪቬቲቭ ኦፍ ኤፍ ኦፍ ኤክስን ዜሮ የምታመጣ ማነች? ሁለት ቁጥር ነው ማለት ነው። ሁለት አሁን እዚህ ጋር ስናስገባ ሁለት ሲባዛ ሁለት አራት፣ አራት ሲቀነስ አራት ዜሮ ማለት ነው። ስለዚህ ሁለት ነች ማለት ነው። ያቺ ሲ በዚህ መልኩ መስራት ትችላላችሁ። ወደ ቢ እናልፋለን። ቢ ላይ የተሰጠን ጥያቄ ይሄ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ኪዩብ ማይነስ ስሪ ኤክስ ስኩዌር ፕላስ ቱ ኤክስ ፕላስ ፋይቭ ኦን ዚስ ይሄ ፖሎኖሚያል ስለሆነ ኤፍ ኦፍ ኤክስ ማለት ነው ምንድን ነው? ኮንቲኒስ ነው ማለት ነው። የመጀመሪያው ሮድስ ቴረም በተሰጠን ኢንተርቫል ላይ ኮንቲኒስ ነው ወይ የሚለውን ነው መጀመሪያ የምናየው ማለት ነው። ይህ ኮንቲኒስ ነው ወይ? አዎ ኮንቲኒስ ነው። ምክንያቱም ፖሎኖሚያል በማንኛውም መሪ ነምበር ላይ ኮንቲኒስ ስለሚሆን ማለት ነው። ስለዚህ ኮንቲኒስ ነው ማለት ነው። ስለዚህ የመጀመሪያውን የሮድስ ቴረም ያሟላልናል ማለት ነው። ስለዚህ አንደኛ ኮንቲኒስ ነው፣ የተሰጠን ፋንክሽን ኮንቲኒስ ነው።
ሁለተኛ ዲፈረንሽብል ነው ወይ? መጀመሪያ ዲፈረንሽት እናደርገዋለን። ይህን ዲሪቬቲቭ ኦፍ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ፣ ይሄ ዲሪቬቲቭ ስናደርግ ምንድን ነው? ይህን ወደዚህ አምጥተን ከዚህ ላይ አንድ መቀነስ ማለት ነው። ስለዚህ ወደ ኮሽንት ስሪ ኤክስ ስኩዌር ይሆናል ማለት ነው። ስሪ ኤክስ ስኩዌር ይሆናል ማለት ነው። ማይነስ ይሄኛው ሁለት ወደዚህ ሲመጣ ሁለት ሲባዛ ሶስት ሲክስ ኤክስ ማለት ነው አለ። ሁለት ሲባዛ ሶስት ስድስት። ስለዚህ ሲክስ ኤክስ ይሆናል። ኤክስ ለምን ሆነ? ሁለት ላይ አንድ ስንቀንስለት ማለት ነው። ዋን ኤክስ ዘ ፓወር ኦፍ ዋን ማለት ያው ኤክስ ስለሆነ ማለት ነው። ፕላስ ይሄኛው ኮኤፊሽንቱ ዋን ዋን ታይምስ ቱ ቱ ይሆናል። ከዛ እዚህ ጋር ይሄ ዋን ነው። ዋን ማይነስ ዋን ኤክስ ዘ ፓወር ኦፍ ዜሮ ይሆናል። ኤክስ ዘ ፓወር ኦፍ ዜሮ ማለት ደግሞ ዋን ዋን ታይምስ ቱ ቱ ይሆናል ማለት ነው። ስለዚህ ዲፍሬንሽት ስናደርገው ይሄ እናገኛለን ማለት ነው። ስለዚህ ይሄ ኦፕን ኢንተርቫሉ በዜሮ እና በሁለት መሀል ኤግዚስት ያደርጋሉ። አሁን ኤግዚስት ያደርጋል፣ ምክንያቱም ይሄ ራሱ ፖሊኖሚያል ስለሆነ ማለት ነው። ስለዚህ ይሄ ዲፈረንሽብል ነው ወይ? ሀው ዲፈረንሽብል ነው ብለን እንጽፋለን። ይሄ ዲፈረንሽብል ነው። ሶስተኛው ምንድን ነው? ኤፍ ኦፍ ኤ ኢዝ ኢኳል ቱ ኤፍ ኦፍ ቢ ነው ወይ? ይሄ አሁን በአሁኑ ኤ ማነች? ዜሮ ነ ቢ ማነው? ሁለት ነው። ስለዚህ ኤፍ ኦፍ ዜሮ ኢዝ ኢኳል ቱ ኤፍ ኦፍ ቱ መምጣት አለበት ማለት ነው። ኤፍ ኦፍ ዜሮ ስንት ነው? እዚህ ጋር ዜሮ ማስገባት ነው። ኤክስ ቦታ ሁሉም ዜሮ ሆናል፣ ፋይፍ ማለት ነው። ስለዚህ ኤፍ ኦፍ ቱም ዜሮ መምጣት አለ፣ ፋይፍ መምጣት አለበት። እናስገባ እዚህ ጋር ሁለት ኤፍ ኦፍ ቱ ሁለት እዚህ ጋር ስናስገባ ኪዩብ ሲሆን ስምንት፣ ስምንት ሲቀነስ ሁለት አሁንም እዚህ ጋር ስናስገባ ሁለት ስኩዌር ሲሆን አራት፣ አራት ሲባዛ ሶስት አስራ ሁለት ሲደመር ሁለት ሲባዛ ሁለት አራት ሲደመር አምስት ማለት ነው። ይሄ ስምንት ሲቀነስ አስራ ሁለት ኔጌቲቭ አራት ሲደመር አራት ሲደመር አምስት ማለት ነው። ኔጌቲቭ አራት ሲደመር አራት ዜሮ፣ ዜሮ ፕላስ ፋይቭ ኢዝ ኢኳል ቱ ፋይቭ ማለት ነው። ስለዚህ ይሄም ፋይቭ ነው። ስለዚህ ሶስተኛውንም ያሟላልናል ማለት ነው። ስለዚህ ይሄን ሁሉ ካሟላ የሆነ ሲ የሚባል ቁጥር አለ ማለት ነው። እነዚህ ሁለቱ መሀል እነዚህ ዜሮ እና ሁለት መሀል የሆነ ቁጥር አለ ማለት ነው። ያ ቁጥር ማን ነው የሚለውን ምንድን ነው የምናገኘው? ኤፍ ኦፍ ዲሪቬቲቭ ኦፍ ሲ ኢዝ ኢኳል ቱ ዜሮ የሚመጣ የሆነ ቁጥር አለ ማለት ነው። እሺ እሱን ቁጥር እናገኝ። ዲፍሬንሽት ስናደርግ ይሄን የመጣው ስለዚህ አሁን ኤክስ ቦታ ሲ ነው የምንጠቀው ማለት ነው። ምን ይሆናል? እዚህ ጋር የምንተካው ማለት ነው። ምን ይሆናል? ስሪ ሲ ስኩዌር ማይነስ ሲክስ ሲ ፕላስ ቱ ኢዝ ኢኳል ቱ ዜሮ። ይህ ቁጥር እንፈልጋለን ማለት ነው። አሁን ተባዝቶ ስድስት ዜሮ የሚመጣው እንዴት ነው በሚለው እንሰራለን ማለት ነው። ይሄ አሁን በቀላሉ የሚሰራ አይደለም። በምንድን ነው የምንሰራው? በኤክስ ሩት ዋን እና ሩት ቱ ሁለት ስላለው በሱ ነው ማለት ነው የምንሰራው። ስለዚህ ምንድን ነው የምናደርገው ማለት ነው? ኤክስ ኢዝ ኢኳል ቱ ምንድን ነው ማለት ነው? ፎርሙላችን ማይነስ ቢ ፕላስ ኦር ማይነስ ስኩዌር ሩት ኦፍ ቢ ስኩዌር ማይነስ ፎር ኤሲ ኦቨር ቱ ኤ ማለት ነው የምናደርገው። ስለዚህ ኤክስ ኢዝ ኢኳል ቱ ማይነስ ቢ ማነው አሁን ስድስት ነው። ስድስት እዚህ ጋር ማይነስ ማይነስ ሲሆን ስንት ይሆናል? ፕላስ ነው የሚሆነው ማለት ነው። ስለዚህ ስድስት ሲደመር ወይም ሲቀነስ ስኩርቶፍ ቢ ስንት ነው? ስድስት ስድስት ስኩዌር ሲሆን ሰላሳ ስድስት ሰላሳ ስድስት ሲቀነስ ፎር ኤሲ ኤ ስንት ነው? ሶስት ነው። ሲ ስንት ነው? ሁለት። ስለዚህ አራት ሲባዛ ሶስት አስራ ሁለት ሲባዛ በሁለት ሀያ አራት ማለት ነው። ሀያ አራት ኦቨርቱ ኤ ኤ ስንት ነው? ሶስት ሶስት ሲባዛ ሁለት ስድስት ማለት ነው። ስለዚህ ይሄን እንቀንሳለን ማለት ነው። ስለዚህ ኤክስ ኢዝ ኢኳል ቱ ስድስት ሲቀነስ ወይም ሲደመር ይሄ ስንት ይሆናል? ከሰላሳ ስድስት ላይ ሀያ አራት ስንቀንስ
راس سنقنس الكيروت اوف 12 12 اوفر سنت 6 እናደርጋለን ማለት ነው። ይህንን ማቃለል ከፈለግን ማቃለል እንችላለን። ይሄ 6 ለ6 1 ነው ፕላስ ኦር ማይነስ 12 ከስኩዌር ሲወጣ ስንት ነው የሚሆነው? ይሄ ማለት 3 ሲባዛ 4 4 ስለሚወጣ 2 ነው። 2 ስኩዌር ኦፍ እዚህ ጋር 3 አትወጣም 3 ቀራለች ኦቨር 6 ማለት ነው። የፈርዘር ስናቃልለው 1 ፕላስ ኦር ማይነስ ለ2 1 ነው። ስለዚህ ሩት 3 ይቀረናል ኦቨር 3 ማለት ነው። ስለዚህ ይሄ ይሆናል ማለት ነው። ሲዋ ይሄ ችነች ማለት ነው። እዚህ መሀል ነው ማለት ነው የምትገኘው። እዚህ መሀል ነው የምትገኘው የሚለውን ይሄ አንድ ነው አይደለ? ለምሳሌ ሲደመር ብናደርገው ሩት 3 ኦቨር 3 ማለት ሩት 3 ሲወጣ አንድ ነጥብ ምናምን ለሶስት ስናካፍለው ኦልሞስት አንድ አካባቢ ነው። ሩት 3 ማለት አንድ ነጥብ ምናምን ለሶስት ስናካፍለው ኦልሞስት አንድ አካባቢ ማለት ነው። ስለዚህ እዚህ መሀል ነው የሚገኘው ማለት ነው። በዚህ መልኩ መስራት ትችላላችሁ ማለት ነው። እሺ ወደ ሲ እናልፋለን። ሲ ላይ የተሰጠን ኤፍ ኦፍ ኤክስ ይሄ ተሰጥቶናል። ኤፍ ኦፍ ኤክስ ኮንቲኒስ ነው ወይ? አሁን እዚህ ላይ ኤፍ ኦፍ ኤክስ ይሄ ቱ ባይ ኤክስ ነው ሳይን ይሄ ሳይን ኦፍ ቱ ፓይ ኤክስ አሁን እየተሰጠን ኢንተርቫል ከኔጌቲቭ ዋን እስከ ዋን እዚህ መሀል ሳይን ኤክስ ኤግዚስት ያደርጋሉ ነው እዚጋው ማለት ነው። ለምሳሌ ኔጌቲቭ ዋን እስከ ዋን ባለ ውስጥ ኤግዚስት ያደርጋሉ። ለምሳሌ ኔጌቲቭ ዋን ባስገባ ኔጌቲቭ ስንት ይመጣል? 360 ሳይን 360 ስንት ነው? ዜሮ ነው። ስለዚህ ዲፋይንድ ነው ማለት ነው። አንዲፋይንድ የሚሆንበት የለም። ስለዚህ ይህ ኮንቲኒስ ነው ማለት ነው። ስለዚህ አንደኛውን ያሟላውን ኮንቲኒስ ነው ማለት ነው። ኮንቲኒስ ሁለተኛ ዲፍሬንሽብል ነው። ይህን ዲፍሬንሽት እናደርገው። ይህ ዲፍሬንሽት ሲሆን ስንት ነው? ይህ ፓወሩ አንድ ነው። ስለዚህ ሳይን ምን ይመጣል? ሳይን ቱ ኤክስ እዚህ ጋር ኤክስ ዘ ፓወር ኦፍ ዋን ማይነስ ዋን ዜሮ ነው። ኤክስ ዘ ፓወር ኦፍ ዜሮ ማለት ደግሞ ዋን ነው። ዋን ታይምስ ይሄ ራሱን ይመጣል ማለት ነው። ስለዚህ ሳይን ቱ ፓይ ይመጣል ማለት ነው። ስለዚህ ምንድነው ያሟላል ማለት ነው። ዲፍሬንሽብል ነው። ስለዚህ ኤግዚስት ስለማያደርግ ዲፍሬንሽብል ነው ብለን አሁንም ሁለተኛውን ስቴፕ ያሟላል፣ ዲፍሬንሽብል ነው። ሶስተኛውን ያሟላል። ሶስተኛው ምንድነው ማሟላት ያለበት ኤፍ ኦፍ ኤ ኢዝ ኢኳል ቱ ኤፍ ኦፍ ቢ መሆን አለበት። አሁን ኤፍ ኦፍ ኤያችን እኛ ስንት ነው? ዋ ኔጌቲቭ ዋን ኢዝ ኢኳል ቱ ኤፍ ኦፍ ዋን መሆን አለበት ማለት ነው። አሁን እዚህ ኔጌቲቭ ዋን እዚህ ጋር ስናስገባ ምንድን ነው የሚሆነው? ሳይን ቱ ፓይ ታይምስ ኔጌቲቭ ዋን ማለት ነው። ኤክስ ቦታ የምናስገባው ይህ ማለት ደግሞ ምን ማለት ነው? ሳይን ኔጌቲቭ ቱፓይ ማለት ነው። ቱፓይ ይሄ 360 እንደማለት ነው። ሳይን 360 ዜሮ ነው። ኔጌቲቭ ሳይን 360 እዚህ ግራፍ ላይ ብናየው እንዲህ ይዞራል እንጂ ያው ነው ማለት ነው። እዚሁ ላይ ነው ዜሮ የሚመጣው። ስለዚህ ይሄ ሳይን 360 ዜሮ ነው። እሺ ኤፍ ኦፍ ዋን ስናስገባ ኤፍ ኦፍ ዋን እዚህ ጋር ማለት ነው። እዚህ ጋር ዋን የምናስገባው የቱፓይ ይሆናል ማለት ሳይን ቱፓይ። ሳይን ቱፓይ ስንት ነው የሚሆነው? ይህም 360 ማለት ነው። ስለዚህ የቀኑ ዞሮ የሚመጣው እዚህ ዜሮ ላይ። ስለዚህ ሳይን 360 ማለት ዜሮ ነው። ስለዚህ እኩል ናቸው ማለት ነው። ስለዚህ ኤፍ ኦፍ ኤ እና ኤፍ ኦፍ ቢ እኩል ናቸው እንላለን። ስለዚህ ያቺን እኩል የሆነችበትን እንፈልጋለን ማለት ነው። መጀመሪያ ዲሪቬት እናደርጋለን ማለት ነው። ይሄ ዲሪቬት ሲሆን ሳይን ኦፍ ቱ ፓይ ኤክስ ዲሪቬት ሲሆን ይሄ እንደ ፋንክሽን አይደለም፣ ይሄ ትሪግኖሜትሪክ ፋንክሽን ስለሆነ ይህን ዲሪቬት ስናደርግ ምንድን ነው የምናደርገው? ይሄ የዚህን ወደዚህ እናመጣለን። ቱ ፓይ ኮዝ ቱ ፓይ ኤክስ ማለት ነው። ቱ
باي اكس ብለን እንደዚህ እናደርጋለን። 2 باي اكس cos ايه كوفشنتو እንዳለው ወደዚህ እናመጣና ከዛ ይሄ ሳይን የነበረው cos ይሆናል 2 باي اكس ማለት ዘን ስለዚህ ዴሪቬት ስናደርገው ይሄ ይመጣል ማለት ነው። ስለዚህ ምንድነው ምን የሆነ ቁጥር አለ ማ c is equal to ስንት ነው 2 باي cos 2 باي سي ይሆናል ማለት ነው። ኢዝ ኢኳል ቱ ምንድን ነው ዜሮ መምጣት አለበት ማለት ነው። ዜን ይሄ ኦቨር 2 ፓይ ኦቨር 2 ፓይ ይሆናል ማለት ነው። ይሄ ይጠፋል። ምን ቀረን? ኮዝ 2 ፓይ ሲ ኢዝ ኢኳል ቱ ዜሮ መምጣት አለበት ማለት ነው። 2 ፓይ ሲ ዜሮ መምጣት አለበት ማለት ነው። ስለዚህ ሲ ቦታ ስንት ብናስገባ ነው ዜሮ የሚመጣው? ኮዝ መቼ ነው ዜሮ የሚሆነው? ኮዝ ስንት ስንት ላይ ነው ኮዝ ዜሮ የሚሆነው? አንደኛ ሁለት ዘጠና ላይ ዘጠና ዲግሪ ላይ እና እዚህ ላይ ማለት ነው ዜሮ የሚሆነው። ስለዚህ የዋይ እዚህ ጋ እና እዚህ ጋ ብቻ ነው ዜሮ የሚሆነው። እዚህ ጋ ስንት ነው? ሁለት ዘጠና ሁለት ዘጠና ላይ ስለዚህ እዚህ ጋ ዘጠና ዲግሪ ወይ ደግሞ ፓይ ኦቨር ቱ እንዲመጣ ሲመች ስንት መሆን አለበት ማለት ነው? ሲ ስንት መሆን አለባት? ሲ ኢዝ ኢኳል ቱ ዋን ኦቨር ፎር መሆን አለባት ማለት ነው። ሁለተኛውስ በዚህ በኩል እንዲህ ስንመጣ ስንት መሆን አለባት? ኔጌቲቭ ዋን ኦቨር ፎር ማለት እንዲህ መምጣት አለበት ማለት ነው። ስለዚህ በዚህ መልኩ ነው የምሰሩት ማለት ነው። ወደ ዲ እንሄዳለን። እሺ ዲ ላይ ኤፍ ኦፍ ኤክስ ኮንቲኒስ ነው ወይ? አንደኛው ላይ ኮንቲኒስ ነው ምክንያቱም አሁን ከኔጌቲቭ ስድስት በታች ያሉ ኔጌቲቭ ሰባት ኔጌቲቭ ስምንት ምናምን ብናስገባ አንዲፋይንድ ነበር የሚሆኑ ምክንያቱም ራዲካል ውስጥ ኔጌቲቭ ስለማይገባ። ለምሳሌ ኔጌቲቭ ሰባት ባስገባ ኔጌቲቭ ሰባት ሲደመር ስድስት ኔጌቲቭ ዋን ነው፣ ኔጌቲቭ ዋን አንዲፋይንድ ነው። ይህ ግን ምንድን ነው እዚህ ጋር ኔጌቲቭ ስድስት እስከ ዜሮ ይሆናል ማለት ነው። ስለዚህ ኮንቲኒስ ነው ማለት ነው፣ ኮንቲኒስ ነው። ሁለተኛው ደግሞ ዲፍሬንሽብል ነው። መጀመሪያ ይህን ዲፍረንሽት እናደርገዋለን። ምን ይሆናል? ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ኤክስ ስኩዌርት ኦፍ ኤክስ ፕላስ ሲክስ ማለት ነው የተሰጠን። ይህን ዲፍረንሽት ስናደርገው ምንድን ነው የሚሆነው? ይህ መጀመሪያ ኤክስ ኢንቱ ኤክስ ዘ ፕላስ ሲክስ ዘ ፓወር ኦፍ ዋን ኦቨር ቱ ማለት ነው ስኩዌር ማለት ግን፣ ይሄ ማለት ምን ይሆናል? ይሄ ማለት ፓወሩ አሁን ዋን ኦቨር ቱ ነው አይደለ? ዋን ኦቨር ቱ ወደዚህ እናመጣለን ማለት ነው። ምን ይሆናል? ዋን ኦቨር ቱ ኤክስ ኢንቱ ከዛ ከዚህ ላይ አንድ እንቀንሳለን፣ ሲደመር ስድስት ከአንድ ሁለተኛ ላይ አንድ ስንቀንስ ከአንድ ሁለተኛ ላይ አንድ እንቀንሳለን ማለት ነው። ይህን ስንቀንስ የጋራቸው ሁለት እንወስዳለን። ሁለት አንድ ሲቀነስ ሁለት ኔጌቲቭ አንድ ሁለተኛ ነው ማለት ነው። ስለዚህ ፓወር ኦፍ ኔጌቲቭ አንድ ሁለተኛ ደግሞ ይህን ወደ ውስጥ አባስታችሁ መስራት ትችላላችሁ ማለት ነው። ይህ እንደዚህ ይሆናል። ይሄ ማለት ደግሞ ምን ማለት ነው? ይሄ ወደ ስር ይሄዳላል። ነገር ግን እኛ ዲፈረንሽብል ነው ወይ በኦፕን ኢንተርቫሉ ነው ኦፕን ኢንተርቫሉ ባይሆን በዚህኛው ግን አሁን ዲፍሬንሽብል አለም። ነገር ግን በዚህ ዲፍሬንሽብል ነው በስድስት እና በዜሮ ማለት ነው። ምክንያቱም እዚህ ጋር ኔጌቲቭ ስድስት በአስገባ ማለት ይሄ ኔጌቲቭን ፖዚቲቭ ለማድረግ ኦቨር ማድረግ አለብን። ይሄ ማለት እኮ ዋን ኦቨር ቱ ኢንቱ እዚህ ጋር ኤክስ አለችን ዋን ኦቨር ቱ ኤክስ ኢንቱ ዋን ኦቨር ኤክስ ፕላስ ሲክስ ዘሆል ኔጌቲቭ ዋን ኦቨር ቱ ነው ማለት ነው። ፖዚቲቭ ለማድረግ ስናደርግ ግን አሁን በኔጌቲቭ ስድስት ላይ ይሄ አንዲፋይንድ ነው። ነገር ግን በኦፕን ኢንተርቫል ስለሆነ ዲፍሬንሽብል ነው ማለት ነው። ዲፍሬንሽብል ይሆናል። ሁለተኛ ሶስተኛው ምን መሆን አለበት ነው ኤፍ ኦፍ ኤ ኤንድ ኤፍ ኦፍ ቢ ኤግዚስት ማድረግ አለባቸው ነው፣ እኩል መሆን አለባቸው ነው። ስለዚህ ኤፍ ኦፍ ኤ ማለት እዚህ ጋር ዜሮ ማስገባት ማለት ነው።
ፎፌ ኔጌቲቭ ሲክስ ማስገባት ማለት ነው። ኔጌቲቭ ሲክስ ራዲካል ኤክስ ኔጌቲቭ ሲክስ እዚህ ጋር ሳስገባ ኔጌቲቭ ሲክስ ፕላስ ሲክስ ዜሮ ነው። ስለዚህ ዜሮ ታይም ይሄ ዜሮ ከስኩዌሩ ሲወጣ ስንት ነው? ዜሮ ነው። ኔጌቲቭ ሲክስ ታይም ዜሮ ዜሮ ነው ማለት ስለዚህ ይሄ ዜሮ ይሆናል። ዜሮም ስንሰራ ያው እዚህ ጋር ዜሮ ስለሆነ ይሄም በዜሮ ስለሚያባዛው ዜሮ እኩል ይሆናል። ይህም ልክ ነው ማለት ነው። ስለዚህ ሲን እንፈልጋለን ማለት ነው። አሁን ዲፍረንሽት ኤፍ ኦፍ ሲ ኢዝ ኢኳል ቱ ዜሮ የሚያመጣ አለ ማለት ነው። እሱን ነው ማለት ነው የምንፈልገው። ስለዚህ ዲፍረንሽት አድርገን ያገኘነው ፋንክሽን ይሄ ነው። እዚህ ቦታ ላይ ሲን እናስገባለን ማለት ነው። ስለዚህ ዋን ኦቨር ቱ ሲ ታይምስ ሲ ፕላስ ሲክስ ዘ ፓወር ኦፍ ኔጌቲቭ ዋን ኦቨር ቱ ኢዝ ኢኳል ቱ ዜሮ ማለት ነው። ይሄኛው ማለት ምን ማለት ነው? ዋን ኦቨር ቱ ሲ ኢንቱ ሲ ፕላስ ይሄኛውን ወደ ታች እንወስድ ይሄ ሲ ኦቨር ቱ ማለት ነው። ይሄኛው ታይምስ ይሄኛው ደግሞ ዋን ኦቨር ሲ ፕላስ ሲክስ ሲክስ ዘ ፓወር ኦፍ ዋን ኦቨር ቱ ማለት ነው። ኦቨር ቱ ይህን ስናባዛው ምን ይሆናል? እዚህ ማባዛት እንችላለን። ምን ይሆናል? ሲ ኦቨር ሲ ኦቨር ቀጥታ ይሄኛው ቀጥታ እዚሁ ጋር ማቀለል ስለምንችል ይህንን በፓወር ኦፍ ቱ ኦቨር በኔጌቲቭ ቱ ብናባዘው ማለት ነው። ይህን ይቺን ለማጥፋት ማለት ነው ምን ይሆናል? ይህ ይቺ ትጠፋ፣ ሁለት በሁለት ጠፋ፣ ኔጌቲቭ በኔጌቲቭ ይጠፋል። ምን ይቀረናል ማለት ነው? ሲ ኦቨር ቱ ኢንቱ ሲ ፕላስ ሲክስ ይቀረን ማለት ነው። ኢዝ ኢኳል ቱ ዜሮ ዜን ይሄ ምን ይሆናል ማለት ነው? ወደ ውስጥ ስናባዘው ምን ይሆናል? ሲ ስኩዌር ኦቨር ቱ ፕላስ ስሪ ይሆናል ማለት ነው። ስሪ ይሆናል ማለት ነው። ግን እንደዚህ ከምናደርግ በቀላሉ እዚህ ላይ እዚህ ጋር ይሄ ኦቨርቱ ኦቨርቱ ሁሉንም በሁለት ብናባዛው እንችላለን። ስለዚህ ምን ቀረን? ሲ ኢንቱ ሲ ፕላስ ሲክስ ቀረን ማለት ነው። ኢዝ ኢኳል ቱ ዜሮ ዜን ሲ ኢዝ ኢኳል ቱ ስንት ይመጣል ማለት ነው? አንደኛው ዜሮ፣ ሲ ኢዝ ኢኳል ቱ ሁለተኛው ደግሞ ኔጌቲቭ ሲክስ ይመጣል ማለት ነው። ስለዚህ ይህኛውንም በዚህ መልኩ መስራት ትችላላችሁ። ወደ ሁለተኛ ጥያቄ እናልፋለን። ወደ ሁለተኛው ጥያቄ እንሄዳለን። ሁለተኛ ጥያቄ ምንድን ነው የሚለው ኤፍ ኦፍ ኤክስ የተሰጠን ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ዋን ማይነስ ኤክስ ዘ ፓወር ኦፍ ቱ ኦቨር ስሪ ነው የተሰጠን። ዜን ኤፍ ኦፍ ዴሪቬቲቭ ኦፍ ኤክስ ደግሞ ምን ይሆናል ማለት ነው? ይሄ ምንድን ነው የሚሆነው? ይሄኛው ይሄ ዜሮ ነው የሚሆነው ምንም፣ ምክንያቱም ይሄ ማለት ዋን ኤክስ ዘ ፓወር ኦፍ ዜሮ ማለት ነው አይደል? ይሄ ማለት ስለዚህ ዜሮ ሲባዛን ዜሮ ስለሚሆን ዜሮ ማይነስ ይሄኛው ደግሞ ምንድነው ዲፍረንሽት ስናደርግ ይሄ ሁለት ሶስተኛ ወደዚህ እናመጣዋለን። ስለዚህ ሁለት ሶስተኛ ኤክስ ዘ ፓወር ኦፍ ሁለት ሶስተኛ ሲቀነስ አንድ እናደርጋለን። ሶስት እዚህ ጋር አለ፣ ሁለት ሲቀነስ ሶስት ይሆናል። ስንት ይሆናል? ኔጌቲቭ አንድ ሶስተኛ ማለት ኔጌቲቭ አንድ ሶስተኛ። ስለዚህ ኤፍ ኦፍ ኤክስ ኤፍ ዴሪቬቲቭ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ምን ይሆናል ማለት ነው? ኔጌቲቭ ኦቨር ስሪ ኤክስ ዘ ፓወር ኦፍ ኔጌቲቭ ዋን ኦቨር ስሪ ይሆናል ማለት ነው። ይሄ ማለት ደግሞ ምን ማለት ነው? ኢዝ ኢኳል ቱ ይሄ ማለት ኔጌቲቭ ኦቨር ስሪ ኢንቱ ይሄኛው ማለት ምን ማለት ነው? ዋን ኦቨር ኤክስ ዘ ፓወር ኦፍ ኔጌቲቭ ዋን ኦቨር ስሪ ይሄ አሁን ምንድን ነው? ኤፍ ኮንቲኒስ ነው ወይ? መጀመሪያ በሩስ ቴረም ኤግዚስት ያደርጋሉ ለመባል ይሄ ኮንቲኒስ ነው።
او كونتينيوس ነው በዚህ ውስጥ ማለት ነው ዲፈረንሺየብል ነው አይደለም ለምን ዲፈረንሺየብል መሆን ያለበት ምን መሃል ነው ኔጌቲቭ 1 እና 1 መሃል እዚህ መሃል ማን አለ ዜሮ አለ ይሄ ደግሞ ዜሮ እዚህ ጋር ግን ማለት 1 ኦቨር 0 ማለት አንዲፋይንድ ነው ስለዚህ is not differentiable ነው ማለት ዲፈረንሺየብል ስለዚህ ሁለተኛውን ስለማያሟላ ምን አይሆንም ማለት ነው ሮስ ቴረምን አያሟላም ማለት ነው The sustained repeat question for this f of x in your dataset f of x is equal to x my f of x equal to x minus 1 the power of minus 2 is set on my letter f of 0 na f of 2 equal to ላችሁ አስቡ ብሎ እንሰጠን በዚህ ማለት ነው ስለዚህ ይሄ ኮንቲኒስ ነው ወይ በዚህ ላይ ይሄ ኮንቲኒስ አይደለም ለምን ይሄ ማለት ምን ማለት ነው ይሄኛው ማለት f of x is equal to 1 over x minus 1 the power of 2 ማለት ነው ይሄ ማለት ደግሞ 1 እዚህ ጋር ስናስገባ 0 ነው አይደል የሚሆነው 0 ሆነ ማለት ዜሮ እና ዋን እዚህ መሀል አለች ማለት ነው። ስለዚህ ኮንቲኒስ አይደለም ማለት ነው። ሲጀመር የመጀመሪያውንም አያሟላም ማለት ነው። ስለዚህ ኮንቲኒስ አይደለም ማለት ነው። የመጀመሪያውን ሩልስ ቴረም ስለማያሟላ ኮንቲኒስ አይደለም ማለት ነው። ቬሪፋይ ዘ ፎሎዊንግ ሳቲስፋይ ኮንዲሽን ኦፍ ሚን ቫሊዩ ቴረም ኦን ዘ ጊቨን ኢንተርቫል ዜን ፋይንድ ዘ ቫሊዩ ኦፍ ሲ ዛ ሳቲስፋይ ዘ ኮንክሉዥን ኦፍ ሚን ቫሊዩ ቴረም እሺ ሚን ቫልዩ ቴረም መጀመሪያ ምን መሆን አለበት f(x) ኮንቲኒስ መሆን አለበት ሁለተኛ ዲፈረንሺየብሉ ኤግዚስት ማድረግ አለበት በዚህ ኦፕን ኢንተርቫል የዚህ ኦፕን ኢንተርቫል ምንድነው የሚሆን ኔጌቲቭ 1 እንደ 1 ማለት ነው የኤ ለምሳሌ ብንጀምር ይሆናል ማለት ነው ስለዚህ f a ኮንቲኒስ f(x) ኮንቲኒስ ነው ስለዚህ አንደኛ ይሆናል ሁለት ይሄ አንደኛው ነው ሁለተኛ ዲፈረንሺየብል ነው ወይ ዲፈረንሺየብል መሆኑን ለማወቅ መጀመሪያ ይሄን ዲፈረንሺየት እናደርገው ይሄ ዲፈረንሺየት ሲሆን ምን ይሆናል ኤች ወደዚህ ስመጣ 6 6x ፕላስ ምንድነው የሚሆነው 2 ማለት ነው ፕላስ 2 ይሄ ዲፈረንሺየብል ነው ወይ በምን በኔጌቲቭ 1 እና በዋን መሀል ባሉ ቁጥሮች ዲፈረንሺየብል ነው ስለዚህ ምን እንፈልጋለን ማለት ነው ሲ ነው ፈልጉ ያለ ማለት ነው ሲ ፈልጉን ያለ ስለዚህ እንዴት ነው የምንፈልገው ዲሪቬቲቭ ኦፍ ኤፍ ኦፍ ሲ ኢዝ ኢኳል ቱ ምንድን ነው ኤፍ ኦፍ ቢ ማይነስ ኤፍ ኦፍ ኤ ኦቨር ቢ ማይነስ ኤ ይሆናል ማለት ነው ቢ ማይነስ ኤ ግን ኤፍ ኦፍ ዲሪቬቲቭ ኦፍ ሲ እዚህ ቦታ ሲ ማስገባት ማለት ነው ምን ይሆናል ሲክስ ሲ ፕላስ ቱ is equal to then f of b ማለት f of b ማለት 1 ማለት ነው 1 እዚህ ጋር ስናስገባ ስንት ይሆናል 3 ሲደመር 2 ሲደመር 5 ማለት ነው 1 ስናስገባ x ቦታ ያው ራሱን ኮኤፊሺየንቶቹን ብቻ ስለምናገኝ ይሄ መደመር ነው 5 10 ይሆናል ማለት ነው 3 ሲደመር 2 5 ሲደመር 5 10 10 ሲቀነስ f of negative 1 ደግሞ ምን ይሆናል ይሄ ስኩዌር ስለሚሆን እዚህ ጋር ምን ይሆናል ማለት ነው ሶስት ነው የሚሆነው ሶስት ሲቀነስ እዚህ ጋር ሁለት ይሆናል ፕላስ ፋይቭ ይሄ ኔጌቲቭ ዋን ፕላስ ከሶስት ለሁለት ስንቀነስ ማለት ነው ኔጌቲቭ ዋን ሲደመር አምስት ማለት ነው ምን ይሆናል ማለት ነው አራት ይሆናል ማለት ሲቀነስ አራት ኦቨር ቢ ስንት ነው ዋን ማይነስ ዋን ቱ ማለት ነው ስለዚህ ስንት መጣ ይሄ ከአስር ላይ አራት ስድስት ስድስት ሲካፈል ለሁለት ሶስት ማለት ነው ስለዚህ ሲክስ ሲ ፕላስ ቱ ኢዝ ኢኳል ቱ ስሪ ማለት ነው ሶሪ እዚኛው ጋር ኔጌቲቭ ሁለት ስናስገባ ሶስት ሲቀነስ ሁለት አንድ ነው አንድ ሲደመር አምስት ስድስት ነው እዚህ ጋር ስድስት ነው ከአስር ላይ ስድስት አራት አራት ሲካፈል ለሁለት ሁለት ነች ይቺ ሁለት ነች ማለት ነው ይቺ ሁለት ነች ስለዚህ ሲክስ ሲ
ሲ ኢዝ ኢኳል ቱ ሁለትን ወደዛ ስንወስድ ዜሮ ይሆናል። ኦቨር ሲክስ ኦቨር ሲክስ ስናደርግ ሲ ኢዝ ኢኳል ቱ ዜሮ ማለት ነው። ስለዚህ ሲ ዜሮ ነች ማለት ነው። ላይ ዋናው አሰራሩን ማወቃችሁ ነው። ምናልባት ስናባዝን አካፍል አንዳንዴ ስህተት ሊመጣ ይችላል ማለት ነው። ወደ ቢ እናልፋለን። ቢ ላይ የተሰጠን ምንድን ነው? ይህ መጀመሪያ የመጀመሪያው ምንድን ነው? ኤፍ ኦፍ ኤፍ ኮንቲኒስ ነው ወይ በተሰጠን ሴት ላይ ኮንቲኒስ አው ኮንት ፖሊኖሚያል ስለሆነ ኮንቲኒስ ነው። ስለዚህ ኮንቲኒስ ነው። ሁለተኛው ዲፍረንሽብል ነው ወይ በዚህ በተሰጠን ኦፕን ኢንተርቫል ላይ መጀመሪያ ዲፍረንሽት እናድርገው። ስለዚህ ኤፍ ኦፍ ዴሪቬቲቭ ኦፍ ኤክስ ኢዝ ኢኳል ቱ ይሄ ስሪ ኤክስ ስኩዌር ነው ዴሪቬቲቭ ሲሆን ፕላስ ዋን ይሆናል ማለት ነው። ስለዚህ ያው ዲፍረንሽት ነው ፖሊኖሚያል ስለሆነ ዲፍረንሽብል ነው። ስለዚህ ይሄ ዲፍረንሽብል ከሆነ ኤፍ ኦፍ ዴሪቬቲቭ ኦፍ ኤፍ ኦፍ ሲ ኢዝ ኢኳል ቱ ኤፍ ኦፍ ቢ ማይነስ ኤፍ ኦፍ ኤ ኦቨር ቢ ማይነስ ኤ ነው ፎርሙላቸው ማለት ነው። ስለዚህ ዴሪቬቲቭ ኦፍ ኤፍ ኦፍ ሲ ስንት ነው የሚሆነው? ስሪ ሲ ስኩዌር ፕላስ ዋን ኢዝ ኢኳል ቱ ኤፍ ኦፍ ቢ ስንት ነው? ሁለት ነው። ሁለት እዚህ ጋር ኪዩብ ሲሆን ስምንት ሲደመር ሁለት ነው ሲቀነስ አንድ። ከሁለት ላይ አንድ አንድ ነው። አንድ ሲደመር ስምንት ዘጠኝ ይሆናል ማለት ነው። ዘጠኝ ሲቀነስ ኤፍ ኦፍ ኤ ኔጌቲቭ ዋን ነው ፕላስ ዋን ይሆናል። ኦቨር ሁለት ሲቀነስ ዜሮ ሁለት ነው ማለት ነው። ዜን ስሪ ሲ ስኩዌር ፕላስ ዋን ኢዝ ኢኳል ቱ አንድ ሲደመር ዘጠኝ አስር ሲካፈል ሁለት አምስት። ዜን ስሪ ሲ ስኩዌር ኢዝ ኢኳል ቱ ስንት ይመጣል? ይሄ ወደዛ ሲሄድ አራት ይሆናል ማለት ነው። ስለዚህ ሲ ስኩዌር ኢዝ ኢኳል ቱ ፎር ኦቨር ስሪ ይሆናል። ሲ ኢዝ ኢኳል ቱ ምን መጣ ማለት ነው? የራዲካሉ ሲገባ ቱ ኦቨር ሩት ስሪ ማለት ነው። ስለዚህ ሲ ይሄን ይሆናል ማለት ነው። ፕላስ ኦር ማይነስ ቱ ሩት ስሪ ማለት ነው። ይህን ራሽናላይዝ ማድረግ ከፈለጋችሁ ራሽናላይዝ ማድረግ ትችላላችሁ። ሩት ስሪ ይሄ ምን ይሆናል? ሲ ኢዝ ኢኳል ቱ ምን ሆነ ማለት ነው? ፕላስ ኦር ማይነስ ቱ ሩት ስሪ ኦቨር ስሪ ማለት ነው። እዚህ ጋር ግን ዜሮ እና በሁለት መሀል የሚገኘው ፖዘቲቭ ስለሆነ ኔጌቲቭ ስለማይገኝ ቱ ሩት ስሪ ኦቨር ስሪ ይሆናል ማለት ነው። ይህን ይሆናል ማለት ነው። ወደ ሲ እናልፋለን። ሲ ላይ የተሰጠን ይሄ ነው። ይሄ ማለት ኤፍ ኦፍ ኤክስ ኢዝ ኢኳል ቱ ምን ማለት ነው? ኤክስ ዘ ፓወር ኦፍ ዋን ኦቨር ስሪ ማለት ነው። ኤፍ ኮንቲኒስ ነው ወይ በዚህ ላይ በዜሮ እና በዋናው ኮንቲኒስ ነው። ምክንያቱም ኔጌቲቭም ቢሆን ይሆናል ባይዘ ኪዩብ ሩት ስለሆነ ይወጣል ማለት ነው። ስለዚህ ይሆናል ማለት ነው። ኮንቲኒስ ነው። አንደኛው ኮንቲኒስ ነው። ሁለተኛ ዲፈረንሽብል ነው ወይ? ዲፈረንሽብል አዎ፣ ዲፈረንሽብል ነው። ስለዚህ ምን አለ ማለት ነው? ኤፍ ኦፍ ዴሪቬቲቭ ኦፍ ኤፍ ኦፍ ሲ ኢዝ ኢኳል ቱ ኤፍ ኦፍ ቢ ማይነስ ኤፍ ኦፍ ኤ ኦቨር ቢ ማይነስ ኤ ይሆናል ማለት ነው። መጀመሪያ ይህን ዴሪቬቲቭ ስናደርገው ምን ይሆናል? ኤፍ ኦፍ ኤክስ ስንት ነው? ኤክስ ዘ ፓወር ኦፍ ዋን ኦቨር ስሪ ይሆናል። ይህንን ዴሪቬቲቭ ስናደርገው ፓወሩን ወደኋላ እናመጣለን። ዋን ኦቨር ስሪ ኤክስ ዘ ፓወር ኦፍ ኤ ዋን ኦቨር ስሪ ማይነስ ዋን እናደርጋለን። ምን ይሆናል? ስሪ ጋር አለን አንድ ሲቀነስ ሶስት ኔጌቲቭ ሁለት ማለት ነው። ስለዚህ ምን ይሆናል? ኤፍ ዴሪቬቲቭ ስንት ይሆናል ማለት ነው? ዋን ኦቨር ስሪ ኤክስ ዘ ፓወር ኦፍ ኔጌቲቭ ቱ ኦቨር ስሪ ይሆናል ማለት ነው። ግን እዚህ ጋር ነው ማለት ነው። አሁን ሲን የምናስገባው ሲን እዚህ ጋር ስናስገባ ምን ይሆናል? ዋን ኦቨር ስሪ ሲ ዘ ፓወር ኦፍ ኔጌቲቭ ቱ ኦቨር ስሪ ኢዝ ኢኳል ቱ ኤፍ ኦፍ ቢ ስንት ነው አሁን? ዋን ነው። ዋን እዚህ ጋር ስናስገባ ዋን ሆኖ ይወጣል። ማይነስ ዜሮ ስናስገባ ዜሮ ነው። ኦቨር ዋን ማይነስ ዜሮ ዋን ይሆናል። ስለዚህ ምን ይሆናል ማለት ነው?
1 over 3 c negative 2 the power of 3 is equal to 1 ይሆናል ማለት ነው። ስለዚህ ይህም በሶስት እናባዛው ሁሉንም እቺ ኮፍሸንቷ እንድጸፋ ምን ይሆናል? ሲ ዘ ፓወር ኦፍ ማይነስ 2 ኦቨር 3 ይህ በሶስት ሲባዛ ኢዝ ኢኳል ቱ 3 ይሆናል ማለት ነው። ግን ይሄ ማለት ምን ማለት ነው? 1 ኦቨር ሲ ዘ ፓወር ኦፍ 2 ኦቨር 3 ማለት ነው። ኢዝ ኢኳል ቱ 3 ይህ ኦቨር 1 አለው። ክሬስ ክሮስ ስናደርገው ምን ይመጣል? 3 ሲ ዘ ፓወር ኦፍ 2 ዘ ፓወር ኦፍ 3 ማለት ነው። ኢዝ ኢኳል ቱ እዚህ ጋር ምን ቀረን? 1 ነው የሚቀረው። ግን ኦቨር 3 ኦቨር 3 እናደርገዋለን። ሲ 2 ዘ ፓወር ኦፍ 3 ኢዝ ኢኳል ቱ 1 ኦቨር 3 መጣ ማለት ነው። ግን ይሄንን ኤንሲ ብቻውን ለማስቀረት በሁለት ሶስተኛ ማባዛት፣ በሶስት ሁለተኛ ፓወር አድርገን ማባዛት። ስለዚህ ሲ ኢዝ ኢኳል ቱ ምን ይቀረን ማለት ነው? 1 ኦቨር 3 ዘ ፓወር ኦፍ 3 ኦቨር 2 ማለት ነው። እንደዚህ ይሆናል ማለት ነው። በዚህ መልኩ መስራት እንችላለን ማለት ነው። ወደ ዲ እንሄዳለን። ላይ የተሰጠን ጥያቄ ምንድን ነው የሚለው ይሄኛው ኮንቲኒስ ነው ወይ? በዚህ ከአንድ እስከ አራት እዚህ ጋር ኔጌቲቭ ሁለት ሲሆኑ አንዲፋይንድ የሚሆኑ ኔጌቲቭ ሁለት እዚሁ ስለሌለ ይሆናል ኮንቲኒስ ነው ማለት ነው። አንደኛ ኮንቲኒስ ነው። ሁለተኛ ዲፍረንሽብል ነው ወይ? ዲፍረንሽብል መሆኑ መጀመሪያ ዲፍረንሽት አድርገን እናውቀው ማለት ነው። ስለዚህ ይሄ ዴሪቬት ሲሆን ስንት ይሆናል ማለት ነው? ይሄኛው ቱ ኦቨር ኤክስ ፕላስ ቱ ዘ ሆል ስኩዌር ይሆናል ማለት ነው። ስለዚህ ይሄ በዚህ ውስጥ ዲፍረንሽብል ነው ወይ? አዎ እዚህ ውስጥ ዲፍረንሽብል ነው። ኔጌቲቭ ቱ እዚህ ጋር ብናስገባ ዜሮ ስለሚመጣ ኔጌቲቭ ቱ ደግሞ እዚሁ ስለማይካተት ስለዚህ ዲፍረንሽብል ነው ማለት ነው። ስለዚህ ይሄ ምን አለ ማለት ነው? ኤፍ ኦፍ ሲን እንፈልጋለን ማለት ነው። ይህን ሁለቱን ካሟላለን ኤፍ ኦፍ ሲ ዴሪቬቲቭ ኦፍ ኤፍ ኦፍ ሲ ኢዝ ኢኳል ቱ ኤፍ ኦፍ ቢ ማይነስ ኤፍ ኦፍ ኤ ኤፍ ኦፍ ኤ ኦቨር ቢ ማይነስ ኤ ይሆናል ማለት ነው። ግን ኤፍ ኦፍ ሲን እዚህ ጋር እናስገባለን ምን ይሆናል ማለት ነው? ቱ ኦቨር ሲ ፕላስ ቱ ዘ ሆል ስኩዌር ይሆናል ማለት ነው። ኢዝ ኢኳል ቱ ይሄ ኤፍ ኦፍ ቢ ማለት ስንት ነው የሚሆነው? ኤፍ ኦፍ ቢ አራት ነው አይደለ? ቢ አራት ፎር ፎር ኦቨር ሲክስ ይሆናል ማለት ነው። አራትን እዚህ ጋር ስናስገባ ይሄ ማለት ስንት ነው? ይህ ማለት ሲቀለል ሁለት ሶስተኛ ይሆናል ማለት ነው። ስለዚህ ሁለት ስሪ ቱ ኦቨር ስሪ ማይነስ ኤፍ ኦፍ ኤስ ደግሞ ዋን ኦቨር ስሪ ነው የሚሆነው ማለት ነው። እዚህ ጋር አንድ ስንጨምር ዋን ኦቨር ስሪ ኦቨር ቢ ስንት ነው? አራት ራስ ሲቀነስ አንድ ሶስት። ስለዚህ ይሄ ምን ይሆናል? መጀመሪያ ይህን እናቃል። ይህ ስንት ይሆናል? ሁለት ሲቀነስ አንድ አንድ ሶስተኛ ማለት ነው። አንድ ሶስተኛ ሲካፈል ለሶስት የክሬስ ክሬስ ሲሆን አንድ ዘጠነኛ ይመጣል ማለት ነው። አንድ ዘጠነኛ። ስለዚህ ቱ ኦቨር ሲ ፕላስ ቱ ዘ ሆል ስኩዌር ኢዝ ኢኳል ቱ ዋን ኦቨር ናይን ይሆናል ማለት ነው። ይህን ክሬስ ክሬስ እናደርገዋለን ምን ይሆናል? ሲ ፕላስ ቱ ዘ ሆል ስኩዌር ኢዝ ኢኳል ቱ ዋን ኦቨር ይሄ 18 ይሆናል ማለት ነው። 18 ይሆናል። ይህን ስኩዌር ስናደርገው ስንት ነው የሚሆነው? ሲ ስኩዌር ኢዝ ኢኳል ቱ ፎር ሲ ፕላስ ፎር ይሆናል ማይነስ 18 እዚህ ጋር ምጠን ኢዝ ኢኳል ቱ ዜሮ እንላለን ማለት ነው። ይህን እዚችን እናጥፋና ይህ ወደዚህ ሲመጣ ምን ይሆናል? ሲ ስኩዌር ፕላስ ፎር ኤሲ ፎር ኤሲ ማይነስ ስንት ይሆናል? ከአራት ላይ 18 ስንቀንስ አስራ ኔጌቲቭ 14 ይሆናል። እኩል ይሆናል ዜሮ ማለት ነው። ስለዚህ ይህንን በኳድራቲክ ፎርሙላ ተጠቅመን ስንሰራው ሲ ስንት ይመጣል ማለት ነው? ማይነስ ቱ ፕላስ ኦር ማይነስ ስሪ ስኩዌር ቱ
ነው የሚመጣው። እኛ የምንወስደውን አንደኛው እዚህ መሀል ስለማይገኝ ፖዘቲቭን ብቻ ይሆናል ማለት ነው። ስለዚህ ኔጌቲቭ ቱ ፕላስ ስሪ ስኩዌር ሩት ኦፍ ቱ ብቻ ነው የሚሆነው ማለት ነው። ስለዚህ አራተኛ